23 ሺህ ካወጣ በኋላ ይሞታል። እሄሶ 1 ሚሊዮን 600 23 ሺህ የሚያክል ወደ ወጪ ካወጣ በኋላ ለህክምና ከዛ በኋላ ይሞታል። በኢትዮጵያ ከኢትዮጵያ ወጪ ዘወረ ግማሹን ለህክምና ግማሹን ለፍላይት ግማሹን ለአልጋ ግማሹን ለዛ የምታደርገው ወጪ ቀረ። ሾኔ ነው ሀዲያቱ ከዛ መተ ነው ከዛ አንድ ኩላሊት ኦሬዲ ይወጣል ተብሎ በሲቲስካን በአልትራሳውን ታይቶ አርብ ለት ቀጠሮ ይሄ ነው የኔ ቀጠሮ እዚህ ነው ብዬ በእምነት ከደቡብ አፍሪካ ባካቹ እኔ ከብዶኝ አሞኛል ብዬ ለወንድሜ ሲደውል ነቢ እስራኤል አገራችንን ረግጦ ለሰባት አመት መካን የሆነችው ልጅ መካን የሆነችው ባለቤቴ ልጅ ታቅፋለችና እዛ ካለት አትፈወስ ምየት ምክምና አለ በእምነት ዛሬ ለሊት እዚ ገቦ ወይ ወይ ሀክሞች ምን አሉ? እንትኑ የኩላሊቱ ኦሬዲ ምንም አልሆነም ዙሪያ ያለው በእንትን ከቦ ስለያዘ አንድ ኩላሊት ይወጣል ከዛ በኋላ የሚተነው አይታወቅም ተብሎ ዳርብ ነው የተቀጠረ። ይሄ ዛሬ አንተ ሰሞን ነገር ነው አኔክ ታም ተጎርተ ተደረገ አሁን ውጭ አጎዲ 1 ሚሊዮን 600 ሺህ ካወጣ በኋላ ዘላስት ሲትሞት ነው በያያት በዛሬ ቀን በዚህ ሰዓት አሜን የምሰማው አሜን አንድ ነገር ቢሆን አሜን ልጅ ሆይ አትሞትም ሲመች ጌታ ነው ወጣ ሳይመች ጌታ ነው ወደ ሙሉ ኮኔ ያገለገለ ሙሉ ኮአለም ያገለግለ አንተ በዚህ ድሜ አጽፈ አምጣ ብትባል አጽፈ የምታመጣው የሆነ መስሪያ ቤት ልምድ የሆነ መስሪያ ቤት ልምድ ሳይሆን ከድሮ ጀምሮ ያለህ ያንተ ሀፍት ወንገል ብቻ ነው ይሄ ብቻ ነው ሀፍት ይሄ ነው እነት ነው ነው አይደለም እነት ነው ሀፍት ይሄ ነው እነት ነው ኑሮ ይሄ ነው ይሄ ነው ባጀት ይሄ ነው ሁሉም ነገር ይሄ ነው ሁሉም ነገር ማታ ይሄ ነው አሜን በተለይ በሶስት ሰዎች ምክንያት የተነሳ ካቅም በላይ ሆኖ በእናንተ ምክንያት ተወኩ ብለህ አስቀምጠ ደክሞ በጣም ተጎድተህ አያለሁ። እውነት ነው እግዚአብሔር። ድጋሜ ስትቆም አያለሁ። እውነት ድጋሜ ደክሞ አያለሁ። ተጎድተህ አያለሁ። ተመልሰህ አያለሁ። እውነት ነው። ታያላችሁ እሱ ወይ ሀገር ለቆ ይጠፋል ወይ ይሞታል ብሎ ባንተ ላይ የሚሟርቱ ሰዎች ነው ማየው። እውነት የውጭ ሳይሆን የውስጥ ነው ማየው። የውስጥ ነው ማየው። እውነት አንተ ወና ዛሬ ተነስተህ ከዛ መጣው
ዛሬ አይደለም ሳምንት ሆኗል እዚህ ከመጣ አዲስ አበባ ከመጣ አዎ አሁን ዛሬ ላምሩና መጥተን ነው ዛሬ ነው ለመጀመሪያ ጊዜ እየተቸርቸረ እዚህ ግቢ ገብታ ታገው አላቀ አሁን እንዴ ሊሆን ነው አሜን ባለቤቴም ወገብ ያማታል አዎ ትንሽ ቀኝ እግር ያማታል ቀኝ እግር ላይ ይሰማታል ይሰማ ያማታል ያማታል ቸርች ላይ ድጋሜ ዋና ተብለ ተሾማለ አሜን ሃሌሉያ ሰዎች የሰዎች ልብ የሰዎች ልብ ወዳንተ ዞሮ ነው ማያው ጉባኤ ሁሉ አንተ ጋር ዞሮ ነው ማያው ያው በጌታ ካን ከዚህ በኋላ ከተማው ይወዳል በዚህ በሽታ ነው ያየው እግዚአብሔር እሱን ከመትወስት እኛን ከቤተርሳን ጠርጋው ጠንና እሱን በህይወት አኖረን ብሎ ሲጸልዩ ለከም ይመናን ከኔ ጋር እንደዚህ ነበር ወይ አንተ ናናቸው እግዚአብሔር ሰው አሁን ነው ያየው በዚህ ይመን ያው በጌታ ያው የሰው ሁሉ ልብ ማነው ወልዛ ዞሮ ቆጨረሰው ሁሉ ተመልሶ አንተ ጋር ዞሮ ብሎ ስላንተ የምጸልዩ ላንተ የሚያስሙ አንተ ስታገለግል የምሰሙ የምጠሙ ሰዎች ናቸው ዘርጋና ጂን ዲቨር ደመቀ አይሞትም ብላቸው አሜን ገና አገለግላለሁ ገና አገለግላለሁ ህይወቴ መልካም ይሆናል ህይወቴ መልካም ይሆናል ልጆቼ አይራቡ ልጆቼ አይራቡ ሃሌሉያ የመጀመሪያ በከተማ ላይ አላስፈልጋ አንድ እጃ ያለው በዚህ ከዛሬ ጀምሮ በሚቆጠር አንድ ወር ባልሞላ ጊዜ ውስጥ በጋሃት የምታይ መልእክት እግዚአብሔር ያሳያል አሜን ሟርት አይሰራም ትባት አይሰራም ታሪክ ይቀየራል አሜን አንድ ምክንያት መከረክ ተሳስተ በመንግስ መስሪያ ቤት ተሳስተክ እንዳሰራ እግዚአብሔር ካንተ ጋር የሚሆነው አሜን አንተ የወንጌል አገልጋይ ነህ ወለተ በቃ እንደ ነቢ ከሰማ ይሄ ነው አንተ የወንጌል አገልጋይ ነህ አሜን መስሪያ ቤት ያለው ሰው ሁሉ ሰርቶ ደሞዝ እንኳን አንተ ቢሰጡም ማለት ነው አንተ ሰላም አታገኝም አለ ጌታ አኖራለሁ አሳድጋለሁ ሰላም አድርጋለሁ ታሪክን እቀይራለሁ አሜን ኩላሊት ይወጣሉ አግሞች ኩላሊት አርብ ይወጣል ብሎ ኦሬዲ የሳይቲስካኑ ማልትራሳውንዱም ኤምአርአይም ሁሉም ይሄንን ነው የሚለው የነገ አርብ መታወጣው አዎ አርብ ነው ይወጣል ብሎ ይቀጥ የነገ አርብ አዎ ባንዲ ኩላሊት ኦይ ዛሬ ነበረው ቃል ጊዜ እንዴ የምንለው አንዳንዱ እስከ ነገ አንዳንዱ እስከ አሙስ አንዳንዱ እስከ አርብ የዛሬ እስከ ሳምንት ከፊት ባለው እሁድ ቀን ለምዝጋና ለመስጋና ና እስቲ አንደ ወለዚ የነኮ ሄኖ ኤምፓርት አዎ ኤምፓርት አዎ አባቴ እግዚአብሔር ሆይ ያግሞች አዋጅ ይሻል አሜን ወንድሜ ይፈወስ አሜን ተፈውሶ ድኖ ይቀር አሜን ሰላም ይመለስ አሜን ነገ ሄደ ይቸካ Go, buddy, I'll go.